የምትመለከቱት ሰይፉ በኢቢኤስ ነው። በእያላችሁበት ጥሩ ዜና መንመኘው ካሁን በፊት አለመኖርን ይዞ መጥቶ ነበር እዚህ ሰይፉ በኢቢኤስ እንግዳ ነበር። እናም ደግሞ ቃል ገብቷል አለማወቅ በቅርብ ቀን ሲወጣ እንግዳ እንደሚሆን ዶክተር ዳዊትን ጋበዝ አድርጌዋለሁ። አዲስ መጽሐፉ አለማወቅ አሁን ገበያ ላይ ነው፣ አልተቻለም፣ በዚህ ጉዳይ ላይ እንዲያወራኝ ነው። ለዶክተር እንዴት ነው አቀባበል? አለማወቅ ካለመኖር ቀጠለ? አዎ ተከታይ ነው ሊባል ይችላል ዶክተር? ተከታይ ነው ካለመኖር ብዙ ጊዜ ተለመደ አይደለም ተከታይ መጽሐፍና አለመኖርን ያነበበ ሰው አለማወቅም ቢያነብ ብቻውን ስሜት ይሰጠዋል? አለማወቅም ቢያነብ ብቻውን ስሜት ይሰጠዋል፣ ግን የቀደመ ታሪኩን ማወቅ ለሚፈልግ ሰው ደግሞ አለመኖርን ቢያነብ አንድ ላይ አያይዞ ታሪኩን ለመቀጠል ይረዳዋል። አለማወቅ የምንኖረው ባለማወቅ ጥልቅ ውስጥ ነው ይላል። ስንት ሰው እኮ እኔ አውቃለሁ የሚላል። እሱ ነው ችግሩ፣ አገር ያጠፋው እሱ ነው። እና ሰው እንግዲህ ጎዶሎ ነው ማለት ስንወለድ ጀምሮ በጣም ጎዶሎ ነን፣ እና ሁሌም ጎዶሎነታችንን ለመሙላት ነው የምንሄደው ሁል ጊዜ። ዓለም ደግሞ የምንመጣበት ዓለም ደግሞ ሙሉ ነው፣ ብዙ የማይታወቅ ነገር ያለው ነው። እኛ በዛቻ ውስጥ ገብተን ጎዶሎ ነን ሳንሞላ የምንሄድ ነን እና ሁል ጊዜም ባወቅን ቁጥር ያላወቅን በጣም ሰፊና የማንደርስበት የማንሞላው ነው የሚለውን ሀሳብ ለመግለጽ ነው። ባለማወቅ ጥልቅ ውስጥ ነው ያለ ነው የሚለው። እዚህ መጽሐፍ ውስጥ አንድ ያገኘሁት ሀሳብ ይላል መሰለ፣ የሰው ልጅ ከመወለዱ በላይ ትልቅ መከራ ሊያጋጥም አይችልም፣ መወለዳችን የኛ ትልቁ መከራችን ነው ይላል። በዛ ሀሳብ ታምናለህ? መጀመሪያ በደንብ ነው ማምንበት። ካመንክልኝ ጥያቄ፣ ሶስት ልጆች ወልደሃል፣ ወደዚህ መከራ እንዴት አመጣቸው? ጥሩ ጥያቄ ነው በጣም። ግን አንድ ነገር አለ አይደል፣ እውነታ ነው፣ ግን መኖር የሚቆም ነገር አይደለም። የመኖርን እውነታ መቀበል ያስፈልጋል፣ መኖር የሚቆም ነገር ስላልሆነና በምድር ላይ ስንኖር መተን ስንሄድ ከምናደርጋቸው ነገሮች እንደየፍላጎታችን አንደኛው ቤተሰብ መመስረት፣ ልጆች መውለድ፣ ማሳደግ የመሳሰለው ነው። ያ ማለት ግን የህይወትን መከራነት አያስቀረው። ማለት የህይወትን መከራነት ስንል ጨለምተኛ ለመሆን አይደለም፣ ግን ከመወለዳችን በፊት የምናውቀው በጎ ነገር ከመወለዳችን በፆም የነበረው ብቻ ነው አይደል? እናት ሆድ ውስጥ እንደፈለግን ወለን ተንፈላሰን ረሃብ፣ ጥማት ምናምን ሳናውቅ የምንኖርበት ነው። ከዛ ከወጣን ጀምሮ ያለው በጠቅላላ አዲሱን ዓለም የማናውቀውን ዓለም የመግጠምና ከሱ ውስጥ ቦታ ለማግኘት የምናደርገው ጥረት ነው። ያ ጥረት ማለት ትግል አለው ማለት ነው። ስለዚህ የመጨረሻው ትሩ መወለድ የደረሰብን ነገር ከዛ በኋላ የአንድ ቀን ልጅና የ50 ዓመት ሰው በየዕለቱ የሚገጥማቸው ማለፍ የሚገባቸው ተግዳሮት አለ፣ ችግሮች አሉ። እነዚህ ችግሮች የመኖር አካል ናቸው፣ ልናልፋቸው አንችልም፣ ልንደነቅባቸውም አይገባም ማለት ነው። ምክንያቱም አንዴ ተፈጥረናል፣ በዛ ውስጥ እናልፋለን። ህይወት እሱ ስለሆነ ልጆችን ስትወልድ ወዴት እንደምትወልዳቸው ታውቃለህ። ግን ይህ ዓለም መጥፎ ነው ብለህ መውለድህን ሞቶ የለም መውለድ የምትፈልግ ከሆነ ማለት መውለድህን ሞቶ የለብህም። ወደዚህ መምጣት መከራ ነው ካሰብ አንተ ያየኸውን መከራ ልጆችን እንዲያዩ ባለመፈለግ አትወልድም ብዬ አስቤ ነበር። እሱማ ጥፋት ነው የሚሆን አይደል? ማለት ለማናይቶ ማን ይቀርለታል? አንድ እሱ ነው ዘርን መተካት፣ አንድ እሱ ነው። ግን ሌላው ደግሞ እውነቱን ለመናገር ከሆነ ዓለም እኮ የተሻለ እየመጣ ነው አይደል? ማለት እኔና አንተ ያደግንበት ከኛ ፊት የነበሩ ሰዎች ያደጉበት ከዛ ፊት የነበሩ የዓለምን ሁኔታ ብናይ ሁሌም የጊዜያችንን ችግር አይተን መጥፎነቱ በቁርጥ ስናየው ስለሚታየን ነው እንጂ መለስ ብለን ስናየው በአጠቃላይ በጎ እየሆነ ነው አይደል? እድገት እየመጣ ስልጣኔ እየመጣ ኑሮ እየተሻሻለ ነው እና ወደፊት የሚመጡ ሰዎች የተሻለ ዓለም ሊገጥማቸው የሚችልበት ሁኔታ እኛ ከገጠመን የተሻለ። ስለዚህ ልጆችን የወለድካቸው በተስፋ ነው ማለት? በተስፋ ነው ማለት ለወደፊት እኔ ለማላውቀው እኛ ለማናውቀው ልጆቻችን እዚህ መጽሐፍ ላይ አለ ልጆቻችን የምናሳድገው ወደፊት ለሚመጣ እኛ ለማናውቀውና ለማንኖርበት ዘመን ነው። ግን የእኛ እውቀት የተመሰረተው አሁን ባለንበት ዘመን ነው። አሁን የምናውቀው ነገር በጠቅላላ እኮ የዛሬ 30 ዓመት ጥቅም ላይኖረው ይችላል፣ ግን ልጆቻችን ይኖሩበታል። ለዛ ዓለም እንደምናዘጋጃቸው ግን ማወቅ አለብን። ያ ማለት ቋሚው ነገር ከሌሎች ሰዎች ጋር መኖር እንዳለባቸው እንዲያውቁ ማለት ነው። የማይለወጠው ነገር እሱ ነው። ዶክተር የአእምሮ ሐኪም ነህ።
አሁን አሁን ያሉት ያምሩ እንግዲህ በዙሪያ የሚመጡ ህክምናዎች አሉ። ምን ተኮር ናቸው ያምሩ ችግሮቻችን? አሁን አሁን ምን ላይ መሰረት ያደረጉ ናቸው? እንግዲህ በአብዛኛው ሁሉም አይነት ያምሩ ህመም ማለት ይቻላል መነሻው ማህበራዊ ነው። ማህበራዊ ባላይ መንፈሳዊ እንደዚህ የምንለው ነውና እያንዳንዱ ዘመን ይዞት የሚመጣው ማህበራዊ ተግዳሮት አለ ለሰው። ያንን በሚጋፈጡበት ጊዜ ሰዎች ለሱ ምላሽ መምንሰጥበት ጊዜ ተጋላጭነት ይኖረናል። ከአስተዳደጋችን ከአፈጣጠራችን ከምን በለውና ብዙ መነሻው ማህበራዊ ነው። ይሄ ስንል እንግዲህ ከድህነት አንስተን ከሰዎች ጋር ያለን ግንኙነት፣ የምንኖርበት አካባቢያዊ ሁኔታ፣ የምንኖርበት የኢኮኖሚ ሁኔታ፣ የፖለቲካ ሁኔታ፣ እነዚህ ሁሉ አንድ ላይ ሆነው እኔ ቅድም እንዳልኩት ጎዶሎ ሆኜ በምገጥመው ዓለም ውስጥ የማላቀው ብዙ የማህበራዊ ችግር ሲመጣብኝ ለሱ የምሰጠው ምላሽ ጤነኛ ሆኜ እንዴት ያስችለኛል? ያ ጤነኝነት ነው፣ ያምሮ ጤነኝነት ነው። እንዳልሆንም ያደርገኛል፣ ያምሮ ህመም ነው ማለት ነው። ለምሳሌ የመንፈስ ጭንቀት አንተን አጋጥመህ አቃል? የመንፈስ ጭንቀት እንግዲህ ይመስለኛል የአእምሮ ቀውስ። ሌላ ሰው ካላየን በምን አውቀዋለሁ ነው ችግር። ታክሜ አውቃለሁ ለነገሩ። እንደው የልባችን እናውራ ከተባለ አክምህን ታውቃለህ? አክሜ አውቃለሁ። አንተ ግን ታስታውቃለህ። አሁን ሚስጥር እናውራ። የምን ችግር ምን ነበር በጊዜው? እንግዲህ ሌሎች ሰዎች ይሄን የሚያዩ ሰዎች ሁሌ በአንተ ፈቃድ እንደምናወራው ማወቅ አለባቸው። ይሄን ፈቅጃለሁ። ፈቅዳለሁ። እንግዲህ የተገናኘ ነው በፊትም እንተዋወቃለን፣ ግን የመጣኸው ስራ ስትቀይር ነው አይደል? ከአንድ ሬዲዮ ወደ ሌላ ሬዲዮ፣ ከሸገር ወደ ኤፍኤም፣ ወደ ኢትዮ ኤፍኤም ስትመጣ ነው። ምን አጋጠመኝ? ያንን ዝውውሩን ሽግግሩን ለሽግግሩ የሰጠው ምላሽ የተረጋጋ አልነበረ። ብዙ ጭንቀት ነበረ፣ ቅልፍ ማጣት ነበረ፣ ፍርሃት ነበረ። ይህ ነገር ይሳካሉ አይሳካም የሚል ነበር እና እሱ በጣም ረብሾ እንደነበረ አስታውሳለኝ። በጊዜ የሰጠኝ ህክምና ምን ነበር? ምክር ነው የሰጠው ህክምና። እንግዲህ በአእምሮ ህክምና ብዙ አይነት ህክምና አለ። አንዳንዴ መድኃኒት እንጠቀማለን፣ አንዳንድ ጊዜ ግን የስነ ልቦና ህክምናዎች እንጠቀማለን። የስነ ልቦና ህክምናዎች ከምንለው ውስጥ አንዱ ህመሙ ምን እንደሆነ ተረድቶ በተረዳው መልክ እንዲገጥመው ሰውን ማገዝ ነው። ሳይኮቴራፒ እንደዚህ ይባላል። የተለያዩ አይነቶች አሉ። የአንተ ችግር የነበረው እንግዲህ አጀስትመንት ዲስኦርደር ምን ሆነው ስም እናውጣለት ከተባለ ስም አልወድም እኔ፣ ግን ስሙ እሱ ነው። አዲስ ነገር ውስጥ ስንገባ ለመልመድ ከሚመጣ ችግር የሚነሳ የአእምሮ መረበሽ ነው የነበረ። የሰው ልጅ ሁላችንም ለማዶች ነን፣ በጣም ለማዶች ነን። ብዙ ነገር አሁን ኖርማል ነው ብለን የምናደርጋቸው ነገሮች የተለመዱ ስለሆኑ እንረሳቸዋል። አሁን ለምሳሌ ሰሞኑን አሁን ስንጨባበጥ እንደዚህ ነው አለ የምንጨባበጠው። ከሁለት ዓመት በፊት ግን እንደዚህ ነበር የምንጨባበጠው። በሁለቱ መካከል አሁን ልዩነት የለም። እንደዚህ ብንጨባበጥ ይሄ ምንድን ሁለቱም ሰላምታ ነው። ሰው ለማዳ ፍጡር ስለሆነ ይለምዳል። አሁን ይሄ ስቱዲዮ ቅርጹ ቢለወጥና አንተ እዚህ ጋር ተቀመጥ ብትባል እንትኑ አይሰማህም ማለት አሁን የሚሰማህን ያህል የመዝናናት ስሜት አይሰማህም ማለት። እሱኛው ከፍ ያለ ወንበር ነው፣ የተቀመጠውን ሰው ዝቅ ብሎ ወደ ታች እያየ ነው የምታናግረው። ስለዚህ የኃይል ሚዛኑ እንደዚህ እንደሆነ ያስታውቃል። ይህን ማን እንደሚቆጣጠረው ግልጽ ነው። ይሄ ይለመዳል። ይህን ስትቀይረው ይሄኛውን ቦታ ለመልመድ ደግሞ የዛ ነው ያህል ይቸግራል። ስለዚህ ከአንድ ስራ ወደ ሌላ ስራ፣ ከአንድ ቦታ ወደ ሌላ ቦታ፣ ከአንድ ግንኙነት ወደ ሌላ ግንኙነት በምንሄድበት ጊዜ ለራሳችን ጊዜ መስጠት አለብን። ስለዚህ ለአንተ ያልኩ ነገር ምን ነበር? የዛን ጊዜ ይሄ ነገር የሚያጋጥም ነው፣ በጣም ከተረበሽ ሌላ የምናደርገው ነገር እናያለን፣ ግን ስድስት ወር እንስጠው። በስድስት ወር ውስጥ እየተነጋገርን ደህና ትሆናለህ፣ እነዚህ ስሜት ይጠፋሉ፣ እነዚህ ስሜቶች ይጠፋሉ የተባባል ነው። ከዛ በላይ ያው ደህና ሁን ከአንተ። በጣም የሚገርም ሁኔታ ወደ ኢትዮ ኤፍ ኤም ብዙ ሰው መንገድ ላይ የሚያገኝ ምን ነው ከኮንፈርት ዞን ስትወጣ እና ከዛ በኋላ ሰዎች ጋር አንተ ስትል እንዲህ እየሰማው አይደለም ምን በቃ የሆነ በጣም ከሚመችህ ከለመድከው ነገር ወደ አዲስ ነገር ስትመጣ የሚያጋጥም ነገር ነው። ያኔ ቅድም እንዳልከው ልክ አልነበርኩም እና በዚህ አጋጣሚ በምክሩ ስላስተካከለኝ ዶክተር ዳዊት ምስጋና በዚህ እንደ አንድ ታካሚ። ግን እንደዚህ ይመጣሉ ሰዎች። አሁን ለምሳሌ ሰዎች ይመጣሉ ማለት የተለመደ አይደለም። አሁን እየተለመደ ነው። ምክንያቱም ሰው የአእምሮ ሐኪም ጋር መሄድ ማለት አእምሮን መሳት
በተለምዶ አሁን እብደት ምናምን ደይባው እንደዛ ባይለበትም ግን እንደዛ ይመስለዋልና ያምሮ ቀውስ የሆነ የታመተ ይሄን እንትሁን ይፈራዋል ስሙን ስለሚፈራ በተቻለ መጠን ባይመጣ ባይሄድ ልጁን ዛጋ ባያደርስ እንደዚህ ይመርጣል። ግን ምንድረሳው ነገር ሰዎች ስኮን ድረስ እና አምሮስ ካለን ድረስ ያለን ነገር ሁሉ የመታመምድላለው አይደል? አይናችን የመታመምድላለው ድባችን የመታመምድላለው አምሮአችንም አንጎላችንም የመታመምድላለው። ስለዚህ ለሁሉም አይነት ህክምና ስንታመም እንደምንሄደው ሁሉ ለዚህኛውም ሄድ ይችላል እንደሚባለው በጣም እንደው ይምርር ያለ የገዘፈ ራስን እንደው ሐኪም ጋር ስለሄድኩ በቃ ከተመለኝ የሚያስብል ነገር የለውም። ሌላ ሰው የሚፈራው ደግሞ መዳኒት ነው። መዳኒት በውስጥ ፈዛለው ወይ እንደዚህ ያረጋኛለው ወይ እንደዚህ ያረጋኛለው ይላል ሰዎች። እሱም በደም መነጋገር የሚቻል ነገር ነው ከሐኪሞች ጋርና መዳኒት የሚሰጠው ሰውን ስለሚጠቅመው ነው እንዲጎዳው አይሰጥምና ጥቅሙና ጉዳቱን አይቶ የሚደረግ ስለሆነ እሱንም መረዳት ያስፈልጋል። ሌላው ግን ከህመም ባሻገር ቅድም አሁን እንጠይቀኝ ነበር አሁን ታክመ ታቃለው ያልከኝ በአምሮ ህክምና ውስጥ ራስን የማወቅ ደሞ ህክምና ዘይቤዎች አሉ ማለት። ስለዚህ አሁን እኔ እዚህ መጻፍ ላይም ብዙ ስለዚህ ያወራል ለነገሩ የአንድ ሰው ምን አይነት ሰው ነኝ እኔ ጥንካሬ ምንድነው ደካማነቴ ምንድነው ለምን እንደዚህ አይነት ሰው ሆንኩ እሱን መረዳት ይፈልጋል። ያቱ አብዛኛው ጭንቀታችንም ፍርሃታችንም ስጋቶቻችንም የሚመጡት በውስጣችን ያለንን ማንነት ካለመረዳት ነው የሚሆነው። ያንን ደግሞ የሚያግዙ ህክምናዎች እኔ ለምሳሌ እንደዛ ታክሚያለሁ ራሴ ምን አይነት ሰው ነኝ ምን ወዳለሁ ምን እጠላለሁ ግን ለምንድን ነው ደግሞ እንደዛ የሚሆነው ደካማነቴ ምንድነው። የሰው ልጅ በጣም ሁሌ ፍርሃት የሚፈጥርብን ነገር ደካማነታችን ነው አይደል? ሁላችንም ደካማነት አለን ምንም ችግር የለም። ምንጩ ማወቅን ጥሩ ነው ለምን ይሄ ደካማነት ኖሬ ሳይብስ እናቋለን ከእንደገና ደግሞ በሰላም እንኖራለን ማለት ጎዶላችንን ማወቅ በጣም በሰላም ለመኖር ጥሩ ነው ማለት አለበለዚያ ጎዶሏችን ምን እንደሆነ ሳናቅ ከውጪ ልንሞላው ስለምንፈልግ ከህይወት ጋር ግብግብ ነው የምንገጥመው። ስለዚህ ብዙ ሀብትም ይዘን አንረካም ብዙ ወዳጅም ይዘን አንረካም ብዙ ቅናም ይዘን አንረካም ምክንያቱም የጎደለው ምን እንደሆነ ስለማናቅ ማለት ነውና እንደዛ አይነትም ጥቅሞች አሉት ማለት ሳይታመም ሰው ራሱን የሚያቀበት የህክምና ሂደት ውስጥ መግባት ይችላል። ለምሳሌ አሁን ከሸገር ወደ ራስሴ ጣቢያ ስመጣ ይሳካልኝ ይሆን ነገ ምን ይሆን የነገን ፍራቻ ራሱን ይሻለ ህመም ነው ህመም አይደለም እንደው አሁን ያለው ለምሳሌ ጦርነት ስጋት ነዳጅ ሊጠፋ ነው ምግብ ሊጠፋ ነው ዩክሬን እንዲያለች ራሻ ፑቲን በዚህ ተቆሱ። በነገራችን ላይ በጣም ከመጨነቅ በዛት ዜና ማየው ሰዎች ሁሉ አሉ እንደየጉድለታችን ማለት ነው። ስለነገው ማሰብ እና ስለነገው መፍራት በውስጣችን ያለውን ደካማነት ሊቀሰቅስብን ይችላል። ስለዚህ እኔ በሰላም እየኖርኩ ሁሉም ነገር ሰላም ነው ብዬ ሲሄድ አይ ጦርነት እኮ አለ አይ እንደዚህ አለ የሚለው በጣም መረጃው አንጎሊዮስ በገባ ቁጥር ምንድን ነው የሚያሳየው ውስንነት ነው አለ የሚያሳየው ምክንያቱም አቅማችን ውስን ነው እኮ አሁን ነዳጅ ይጨምራል ማለት ምን ማድረግ አይቻልም። ዩክሬንና ራሻ ተጣልተዋል ሊጠፋ ይችላል አዎ እንደዚህ በግለሰብ ደረጃ ስታየው ለመፍታት በጣም ከባድ ነገር ነው። ይሄን ግን አናስብም ጭንቀት በሚኖረን ጊዜ ይሄ ሁሉ የዓለም ችግር ውስጣችን ይገባና እኔ መፍታት ያለብኝ ያፍነናል ውስጣችን ያፍነዋል እኔ መፍታት ያለብኝ ነገር ይመስላል። ግን የምንኖረው በአጠቃላይ እንደሆነና እያንዳንዱ ችግር ደግሞ ቅድም ያለው ስንወለድ ከሚገጥሙ መከራዎች አንዱ ይሄ ነው ማለት ነው። ስለዚህ እያንዳንዱ ችግር ምን መፍትሄ ይዞ ይመጣል ብሎ ማሰብ ያስፈልጋል። አሁን ለምሳሌ ስለነዳጅ እንደዚህ ነዳጅ የጨመረ ሲሄድ መኪና ይቀንሳል መንገድ ላይ ማለት አማራጭ የለም። ከአንድ ቤት 2-3 መኪና መውጣት ሊቀር ይችላል አንድ መኪና ሊወጣ ይችላል ከአንድ ሰፈርም 3 መኪና መውጣት ሊቀር ይችላል። ሰዎች ምናልባት ሊሰበግድ ሊሰበስባቸው ይችላል ዛሬ አንተ ተረኛ ሆነ እስከ ስራ ቦታ አድርሰን መልሰን ነገ ደግሞ ሆነ ይያለ አንኗኗራችን የሚለውጥ አጋጣሚዎች ይሆናሉ ማለት ነው። መልካም ጎንም ይኖራል ግዞት ሊመጣ ይችላልና ነገ ይመጣል ምንም እናቀው ነገር የለንም። ውስነታችን ግን ያስታውሳል ቀድመን ስንሰማው ጎዶሎነታችን ያስታውሰናልና ያንን መቆጣጠር ሲያቅተን ነው ወደ ህመም ሊሄድ የሚችለው። አሁን ማህበራዊ ሚዲያዎች ላይ ያለው የመታወቅ ጠኔ ረሃብ አለው
ራሱን ይቻለ ያምሮ ቀውስ ነው ሊባል ይችላል ሰዎች ለመታወቅ ብሎ የሚከፍሉት መስዋዕትነትን ሳይ አንዳንዴ ምን ነው ባልታወቁም እኮ ማለት አለና እሱም እንደ አምሮ ቀውስ ነው የምታዩት እንደ አምሮ ቀውስ አናየው ግን እንዳሳሳቢ ነገሮች እናያለን እንግዲህ ሁሉ ጊዜ እኔ የምንለው ነገር ማንነት የምንለው ነገር በምን ላይ ነው የሚመሰረተው ከያትም ሁሌ በማህበረሰብ ውስጥ ለምንኖር ከማህበረሰብ የምናገኘው ምላሽ ነው ማንነትን የሚወስነው እዚህ ላይ ማንነት መታየት ነው ሆኗል በዘመናችን ይላል ለምሳሌ ስለዚህ መታየት ነው በዚህ ዘመን አው አለው መታየት ስለሆነ ሁሉ ነገር እናደርጋለን ለምሳሌ ፎቶ እናነሳስ እንደዚህ ዘመን አሁን ፎቶ ወላ አንድ ሰው እድሜ ልኩን በቁጥ ቢቆጠር በድሮ ጊዜ ቢሆን አንድ ፎቶ ቤት ትሄዳለህ አይደል አንድ ቀጥ ብለ እንደዚህ ፎቶ ትነሳለ እንደሱ አይነት ፎቶ 10 ካለ እድሜ ልክን በጣም ትልቅ ነው በ60 አመት 10 ፎቶ ካለ በቂ ነበር አሁን ጧት ቁርስ እንዴ በየደቂቃው አንዳንድ ሰው ራሱ ጧት ከሰዓት ለምሳሌ በላይ ፖስተው ራሱ ገብቶ ላይክ የሚያደርግ ሰው ይሁን ስለዚህ ምንድነው ማየትና መታየት የዘመኑ መስፈሪያ ሆኗል የማንነት መስፈሪያ ሆኗል እኔም ራሴን ነኝ የምለው ነገር ለማወቅ ራሴን ፎቶ አንስቼ ያንን ፎቶን ለሰዎች አሳይቼ ሰዎች ፎቶን አይተው ባሉኝ ነው እኔ አብሬው ከራሴው ጋር ምኖረው ሰው እማቀውን ሳይሆን ሰዎች ያሉትን የሚታየውን ሆኗልና ይሄ በጣም የማናቀው አይነት ማህበራዊ ክንውኖችን እየፈጠረ ነው ምክንያቱም በፊት ማንንም ማንንም አያውቅም እኮ የመታወቅ ድል አንስተኛ ነው አዎ ሰው በሰላም ይኖራል አይደል አሁን ማንንም ሰው ማንንም የማወቅ ድል ይኖራል ራሱንም የማሳወቅ ድል አለው ይሄ እንግዲህ ዓለም ፕላትፎርም እንግዲህ የተባለ ሶሻል ሚዲያ በለው ምን በለው እንደዚህ ምንድነው ክብነቱ አየቀረ ፍላት ይሆነች እንት ላይ ስለምትታይ በየዌቡ ላይ ምናም ስለምትታይ ራሳችን እዛ ጋር አይተን ስለራሳችን ሰዎች በሚሉት እኛም በመንፈልገው እንሄዳለን ይሄ በጣም አደገኛ ነው አደገኛ የሚሆነው ምንድነው የሚያዩት ሰዎች ላይ ምንም አይነት እኛ ምን ቆጣጠረው ነገር የለም አንድ ሁለተኛ እነዚህ ፍላት የሆኑት ነገር መገናኛ ዘይቤዎች በጠቅላላ ሰው እንዲናው ፊት ለፊት እናንተ ብናወራ እንድትነቀቃለን እኮ አይ እንደው ሰይፉን እንዳላስ እንደው ከፊት ቀጨም ሲል ምናማ ያለው አለ አይደነግጥ የተቆጣ ነው የሳቀ ነው ብዬ ነው ማወራው ያን ስለሚያጠፋው የማገኘው ምላሽ አምራለው ብዬ ለጠፍኩት ታስጠላለ ብዬ በጣም ይስማኛል አይደል ራሳችንን ማላስፈላጊ ለሆነ ትችት እናጋልጣለን ማለት ትችት መጥፎ ነገር አይደለም ግን ሁሉም ሰው እኩል የተታቸው መኖር የለበትም አለ መኖር አስፈላጊ አይደለም በስራ ልንተታቻ ለመጻፍ ተጻፈ ሊተች ይችላል እንደዚህ ሆነ ሊተች ይችላል እንደዚህ ከዛው እጪ ግን እያንዳንዱን ድርጊቴን ለበጎም ለክፉም ለትችት ማቅረብ በጣም አሳሳቢ ነውና ይሄ ሌላ ቀደም ወዳነሳ ነው ጉድለትን ወደ ማስተዋወስ ይወስደናል ጉለታችን سنናስተዋወስ ደግሞ ያምሮ ደነታችን የማይጎዳበት ምንም ክሪያት የለም ራሱን የቻለ ቀውስ አይደለም ግን አንደኛው መንገድ ይሆናልና ብዙ አሉ ኬዞች አሉ ማለት በዚያውን በመታወቂ ሂደት ውስጥ በሚደርስ ምላሽ ለጭንቀትም ለድብርትም ራስን ለማጥፋትም ለመሳሰሉት ያምሮ ማማይነቶች እና ውጤቶች የሚጋለጡ ብዙ ሰዎች አሉ በዛ የተነሳ እንደው የራስን ማጥፋት ጉዳይ ካነሳ እንዴት ነው አሁን አሁን ላይ መረጃው ይሄ ነው ምንድነው የለንም አሁን በቅርብ የተጠና ጥናት ስለሌለ ግን ከጊዜ ወደ ጊዜ እየጨመረ መጥቷል እንግዲህ በአመት በአለም ላይ 1 ሚሊዮን ሰዎች ራሳቸውን ያጠፋሉ በጣም ብዙ እና ራስ ማጥፋት ደግሞ በጣም ከሚያሳዝኑ የህይወት ገጠመኞች መካከል አንድ ነው የሚሆነው ምክንያቱም ሰው ራሱን የሚያጠፋው ራሱን ባጠፋበት ጊዜ ወይ ለማጥፋት በመከረበት ባሰበበት ጊዜ ውስጡ ያለው ስሜት እና ጭንቀት ካቅሙ በላይ ሆኖበት ከዛ ጭንቀት ማምለጫ ነው መሞት አይደለም ፍላጎቱ መነሳት ቢኖረው ብለህ ማሰብ አለብህ እንደ መዳኒት አድርገው ሰለው ከዚህ ሁሉ ጭንቀት ከዚህ ሁሉ መከራ በገላገል ከዚህ ይወጣለው ብሎ ነው ያው መሞት ስለሆነ ግን መመለሻ አይችልምና በጣም የሚያሳዝነው ነው በዛች ቅጽበት እርዳታ ቢያገኝ ሰው በጣም 1 ሚሊዮን ሰው ባለ በጣም ብዙ እኮ ነው ግን አሁን አንተ እርዳታ በቃ እዚህ ጫፍ ላይ ደርሰው
በምክር የመለስካቸው አዎ ማለት ዋናው ስራችን እኮ እሱ ነው አይደል? በጣም የተለመደ ነገር ነው በነገራችን ላይ። ፍላጎቱ የተለመደ ነው። ፍላጎቱ ማለት ለመሞት መፈለግ ማለት ነው። በሞት ይሻለኛል። አንዳንድ ሰው ደግሞ ከበሞት ይሻለኛል ዝቅ ሲል ደግሞ በቃ ወስኛለሁ ለመሞት እና ብሎ ሞክሮ ተርፎም ይመጣ ሰው ደግሞ ይኖራል። ከዛው ደግሞ ሊሞክር ያሰበም ሰው ይኖራል። አስቦበት እንደዚህ በማውራት እነዚህ ካገኘ አንድን ሰው በጣም በርግጠኝነት ማስተካከልና መመለስ ይችላል። ግን እንደኔ ይሄን ምን አደርጋለ? የሞከረ ሰው በቃ መጨረሻው በዛ ነው ይባላል። መሞከር በቃ አንዴ ከተሞከረ የሚሉ ባህላዊ አባባሎች አሉ። እነሱ ባህላዊ ያልኩ ነገር በጣም ጥሩ ነው ማለት እንትሎ እንዴት ይሄ ባህላዊ አባባል እንዴት መጣ የሚለው ማየት አለብን። አንድ ሰው ሞክሮ እርዳታ ካገኘና በቂ እርዳታ ካገኘ ቅድም እንዳልኩት ራስን ማጥፋት ካለህበት ችግር ማምለጫ መንገድ ነው እንጂ ሌላ መንገድ ካገኘና እርዳታ ካገኘ አይፈልገውም ሰውየው። ግን በእኛ ሀገር ባለው ነባራዊ ሁኔታ በተደጋጋሚ ሰዎች ራሳቸውን ለማጥፋት ሞክረው ህክምና የማግኘት እድላቸው አነስተኛ ነው። ባጋው አይታከም። ስለዚህ ከችግሩ አልወጣም ማለት ነው። ስለዚህ የመድገም እድሉን ይጨምራል። በዛ ምክንያት ነው እንጂ አንዴ ስለሞከረው ተከትሎ ሄዶ አይደለም የሞተው ሰው ማለት ነው። እሱ በጣም ጥሩ ነገር ነው ያነሳው ሰይፉ። የምር በጣም ሁሉም ሰው ማወቅ ያለበት ነገር ነው እና አንዴ ስለሞከረ መሞሻው እሱ ነው ማለት አይደለም በጭራሽ። እንደውም የሞከረ ሰው ነው ወደ ህክምና መምጣት ያለበት። ምክንያቱም ሌላ መፍትሄ እንዳለ ሌላ መንገድም እንዳለ ይማራል ያውቃል። ስለዚህ ከጭንቀቱ ማምለጫ መንገዶች ስላሉት የመድገም እድሉን እናስቀራለን ነው ዋናው ምክንያት። የህክምና የአእምሮ ህክምና አገልግሎት ውስን መሆኑ ጭምር ያመጣው ችግር መሆኑ ማወቅ ያስፈልጋል። ይህን አመለካከቱን ማለት ነው። እስኪ ወደ አለማወቅ ልምጣ። እዚህ መጽሐፍ ላይ ለምሳሌ ሰው አዳሪነት የሚል አዳዲስ ቃላቶች አሉት። ለየት ያለ አጻጻፍ ነው። ገጸ ባህሪያትም የሉት። ስም የላቸውም። ስም የላቸው። እውነቱን ለመናገር ገዝታችሁ ብታነቡት በጣም ትጠቀማላችሁ። ሰው አዳሪነት፣ ጥያቄ መዋጥ። ቆይ ለምሳሌ ሰው አዳሪነት፣ ከዛ ልጀምር። ሰው አዳሪነት፣ አሁን በብዛት ስናይ ለራስ ኑሮ ሌላውን መጠቀም የተለመደ ነገር ሆኗል። ሌላውን እንደ ሌላውን ሰው እንደ እቃ መጠቀም ለአንድ ነገር እንደ መሰዋት እንደዚህ ማድረግ በጣም የተለመደ መጥቷል። እና ሰው አዳሪነት ያልኩት እሱን ነው ማለት በሰው መከራ፣ በሰው ቁስል፣ በሰው ችግር እነሱ ፍላጎታቸውን አሳክተው የሚኖሩ ሰዎችን ለመጠቅለል ነው። እና እሱ እየበዛ የመጣ ነገር ነው። ሴተኛ አዳሪ ይባላል። አሁን ሴተኛ አዳሪ ይባላል አለ። እሱም አለ። አሁን ሰው አዳሪ ደግሞ አጠቃላይ ማለት ነው። ስለዚህ ሁሉንም ሰውን መጠቀሚያ ማድረግ ማለት ሰውን በሰውነቱ አክብረህ አብሮ ከመስራት እኔ የተሻልኩ ነኝ አንተ ያነስክነ ልጠቀምብህ ሳይሆን ሁለታችንም አስፈላጊ ነን የተለያየ ስራ እንሰራለን የሚለው ሳይሆን የኔ መጠቀሚያ ነው የሚሉና ለመጠቀሚያነት ሳይወላውሉ ሌላውን ሰው የሚጠቀሙ ሰዎችን ሰው አዳሪነት። ጥያቄ መዋጥ። ጥያቄ መዋጥ ኪስን መዋጥ ከይስን መዋጥ ጋር ይለያያል። ከይስን መዋጥ ጋር ይለያያል። ጥሩ ነገር። ጥያቄ መዋጥ የሚለው ጎዶሎ ሆነን ሙሉ ዓለም ውስጥ ስለምንመጣ በተፈጥሯችን መጠየቅ ተፈጥሯዊ ነው። ምክንያቱም ዝም ብለህ እዚህ ጋር ብትወለድ እኮ ብዙ የምጠይቀው ነገር አለ አይደል? ስለዚህ ልጆች አሁን ስናይ ይጠይቃሉ። አለች እዚህ ላይ ትጠይቃለች። ለዛ መልስ አንሰጥም ወይ አናገኝም። ያ ሲሆን ለጥያቄያችን መልስ ማግኘት ሳይሆን የምንለምደው በሂደት ጥያቄው መዋጥ እንጀምራለን። በቃ ስታርግ ይገባሃል። አይ እንደዚህ አይጠየቅም፣ አይ እንደዚህ አይባልም፣ እንዲህ ነው ሲባል መጠየቁን እየዋጥን ሄድና ልማዳችን ይሆናል። ስለዚህ ጥያቄ እያለን ውጠ ነው ማንጠይቅ እንሆናለን። አንድ ቦታ እንደውም ሕክምና ቤት ይላል። ሐኪም ቤት ነው እኔ ልምርኩ። ሕክምና ቤት ያው ይሄ መስተካከል አለባቸው ብዬ ከማምናቸው ድፍረት ነው ግን ከማምናቸው መጠሪያዎች መካከል ነው ሕክምና ቤት። አሁን ለምሳሌ ሐኪም ቤት ምንድን ነው የሚሰራው? ህክምና ነው አይደል? ሐኪም ቤት የሐኪሙ ቤት ነው አይደል የሚመስለው? ሐኪሙ ቤት አይደለም። ሐኪሙ የሚያክምበት ቤት ነው። እንደውም ከሆነ ሐኪሙ እዛ የሚሄደው የታመመና የሚታከም ሰው ስላለ፣ ስለዚህ ለሁሉም የተሻለ የሚሆነው ስያሜ ህክምና ቤት የሚለው ነው። ስለዚህ ህክምና ቤት ሲሆን የታመመ ሰውና የሚያክም ሰው ሄደው ህክምና የሚያደርጉበት ቦታ ይሆናል እና እኩልነትን ይፈጥራል፣ የተሻለ እንትን ይፈጥራል። ሌላው
ብሶት አስተዋሽ ይላል እንዴ ለስንብት ብዙ ነገር ነው እስቲ ብሶት አስተዋሽ ምንድነው ብሶት አስተዋሽ ሁላችን ህይወታችን ብንቆጥር መለስ ብለን ብናየው ብሶት አለ ማለት ትንሽ ይሄ አንድ ጊዜ ነበረው እንደነጋ ቀልድ ነጋ አለ አይደለ ሄዶ እንትን ሲያጽፈው የፍርድ ቤት ይሄን ክስ ያጽፈው ይሄ ሁሉ ለኔ ብሎ ማልቀስ የጀመረው አዎ የለማንጆክ የለማንጆክ አዎ ብሶት በሁሉም ህይወት ውስጥ አለ ማለት መለስ ብለን ስናየው ያልተሳካልን ህልም ያልተሳካ ፍላጎት ያናደደን ሰው የበደለን ሰው ምናምን ይኖራል አንዳንድ ሰዎች ስራዬ ብለው ያንን በማስተዋወስ ያንን ማስተዋወስ መኖርያቸው ያደረጉ ሰዎች አሉ ሌላውን ሰው ብሶቱን በማስተዋወስ እነሱ የራሳቸው ኑሮ የሚኖሩ ሰዎች እየበዙ መጥቷል ይሄ በፖለቲካውም ብታየው ይሄው ነው በማህበራዊ ኑሮም በለተለት ኑሮም ብትሄድ ብሶቱን ያስተዋወሱ መኖርያ ማድረክ ሌላ ሰው በብሶቱ ተነስተው ቢስጣላም ሲታረቅም አንድ ነገር ሲያረግም ሳያረግም ሲቀር ሰዎች መጠቀሚያ ያያረጉት መጥቷልና እሱን የሚለው ነው አለማወቅ በጣም ብዙ መቆፈር የሚችል መጽሐፍ ነው ግን ያው ገስታችሁ ብታነቡት ተጠቀማላችሁ የዶክተር ዳዊት እንደማገኝ ቀጣይ መጽሐፍ ነው እንኳን ደስ አላችሁ እዚህ ላላችሁ ተባጣቃለ አንድ አንድ ታደላለ የዝነኛ ሰዎች የአይምሮ ሐኪምም ነህ ዝነኛ ብቻ ሳይሆን መደበኛውም ነዋሪ የአይምሮ ችግር ካጋጠመው አንተ ጋር ብቅ ይላል አሁን በእኛ ሐሳብ ምንድነው የሆነ ሰው በሰንሰለት እስኪታሰር መጠበቅ የለበት አሁን እኛ የአይምሮ ህመም የምንለው በሰንሰለት መታሰር ደረጃ ላይ ነው ግን ትንሽዋን ነገር የሆነች የውስጥ ችግር ሲፈጠር በመታከም ነገሮችን ወደ ቀድሞ ጥሩ ቦታ መመለስ ይቻላል ሙሉ በሙሉ ይቻላል ብዙ ጊዜ ግን ችግር የሚገጥመን እኛ ሀገር በተለይ ነበሎች እንደኛ በመሰሉ ሀገሮች ይቆያል ያምሮ ህመም ሲቆይ ለማከምና ለማስተካከል እየቸገረ ይመጣ ለምንድነው የሚሆነው በተለይ ከባድ የሚባል ያምሮ ህመም አይነቶች ለምሳሌ ቀድም ስናነሳ እብደት አይባልም እንጂ እብደትም እንደሚባለው በተለምዶ አይነት ሲሆን አብዛኛው የሚያዘው ባንጎላችን ከሚረጩ ኬሚካሎች ጋር ስለሆነ ረጅም ጊዜ ሳይታከም ሲቀር እነዚህ ኬሚካሎች መርዛማነት ይኖራቸዋል ለዚህ በኋላ ብናክማቸው በመርዛማነታቸው ምክንያት አንጎላችን ላይ የተፈጠረውን ችግር ማረም ሳይቻል ይቀራል ስለዚህ ሰዎች ሲታመሙ ቶሎ ብለው ወደ ህክምና ቢመጡ ጥሩ ነው ሌላው አማራጭ መጥፎ አይደለም በጣም ጥሩ ነው ለምሳሌ ጸበል ይሄዳል አይደል እንደዚህ ያደርጋል የሃይማኖት ጸሎት ያደርጋል እነዚህ ሁሉ በጣም ጥሩ ናቸው ግን የግድ አንዱ ከሌላው ተብሎ የሚተው አብረው መሄድ የሚችሉና ተስማምተው የሚዘልቁ ናቸው ስለዚህ ሁሉንም ተመከራለህ ማለት ሁሉም ሰው ሁሉንም ማየት ህክምና ሰዎች በሳይንሱም በእምነቱም በትክክለው ዋናው ራስን ለማረጋጋት ቢንቀሳቀስ ጥሩ ነው አዎ ምክንያቱም ሳይንስ ከሰው በኋላ የተፈጠረ ነውና ሌሎችም ነገሮች እንደዚሁ ናቸው ስለዚህ ግድ በሳይንስ ብቻ መሆን የለበትም ምንድ ነገር በእምነትም በባህልም በምንም ማየት ይፈልጋል እስካልጎዳ ድረስ በሁለቱም መንገድ ይቻላል ግን ይሄኛውን አድርግ ይሄኛውን ሳይሆን አብሮ ለማስገድ መሞከሩ እኔ ብዙ መክራለሁ እሱ አንዳንድም ሰራቸው ነገሮች ከዛ ጋር በብዛት ይያያዛሉ ቀጣይ መጽሐፍ ምንድነው ራሱ አለ የፎከርኩበት ነው እንግዲህ አለመማር ነው የሚሆነው ግን ጊዜ እንግዲህ ትንሽ ጊዜ እንሰጣለን አለመኖር አለማወቅ አለመማር ይሆንና ምናልባት እዛ ላይ የነዚህ አለመደዳዎች እዛ ጋር ሊቆም ይችላል መደምደሚያው ሊሆን ይችላል አንድ እዚህኛው ላይ የስም ቅድም አንስተው ያልመለስ ነው ስም የላቸውም ገጸባና ይሄ በጣም ሆን በያረኩት ነገር እንደሆነ መናገር ስለፈለኩኝ ነው እሱን የ ስም በጣም ጠላታችን ነው ይሄ ነው ማስቦኝ እንዴት በጣም ጠው አሁን እኔ አንተ እኔ ሰይፉ አንተ ዳዊት ልትሆን እንችል ነበር ምንም ከተወል ሲያሚዎች በጠቅላላ ከተወለድን በኋላ የተሰጡ ነገሮች ናቸው የሁሉም አይነት ሲያሚዎቻችን ማለት ነው ይዘናቸው የመጣን አይደሉ ግን በአለም ላይ ያለ መከፋፈል መጎዳዳት መድሎ ኢፍትሃዊነት ከሲያሚና ከስም ጋር የተያያዙ ናቸው እንዴት ማለት በጣም ጥሩ ነው ለምሳሌ በሃይማኖት ብትወስድ ከሌና ከሌ ይባላል እሱን ማለት ብዙ ሰው ስምም እንደምትሆነው ነገር ማለት ስምህ ማንነትን ይጠቁማል አይ ግን ሆነ የለበት ሰውነትን አይጠቁመው አሁን በዚህ ላይ ለማሳት የፈለኩት ሐሳብ እነዚህን ገጸ ባህሪያት ስማቸው ማን እንደሆነ ሳታቅ የምትወዳቸውን ትወዳቸዋለህ የምትናደድባቸውን ትናደድባቸዋለህ የምትጠላቸውን ትጠላቸዋለህ የምታዝንላቸውን ታዝንላቸዋለህ ስማቸው ማወቅ ያስፈልገ ጾታቸው ጾታቸውን ማወቅ ያስፈልገ በመሰረቱ ማለት ነው ግን
ጾታ ምናልባት በተፈጥሮ የተሰጠ ስለሆነ ለተለየው የምትችለው ሲያሜ ነው ችግር የለውም እሱ ከዛ ውጪ ያለው በጠቅላላ ግን ሰዎች የጨመሩብን የደረቡብን ነው በጣም ልንጣበቅበት አይገባ ለምሳሌ አንድ አንድ ሰው ዶክተር አላልከኝ ብሎ የሚጣላ ሰው ይኖራል ማለት ዶክተርነቱ ተምሮ በኋላ ያመጣውን ይረሳዋል ማለት እሱ ራሱ ዶክተር የማይባልበት ጊዜ እንደነበር ይረሳዋል ሲያሜዎቻችን ሰውነታችንን አይገልጹትም ሰውነታችን ግን በድርጊታችን በግንኙነታችን ነው የሚገለጸው በአስተሳሰባችን ነው የሚገለጸውና ብዙ መከፋፈሎች የሚመነጩት ከሲያሜ ነውና ሲያሜን በጣም አስፈላጊ ነገር ነው ለምን እንደምናረጋው እናቃለን ግን በጣም አጥብቀን ባንይዘው ጥሩ ነው አብረን ለመኖር የሚያስፈልገን ነገር ስለአልሆነ ከባድ አቋም ነው ከባድ አቋም ነው አጨቃጫቂ ነው መጨረሻ ላይ ነው ደግሞ የተነሳው በየቤታችሁ ብታወሩበት ደስ ይለኛል ለማንኛውም አለማወቅ አሁን ገበያ ላይ ያለ የዶክተር ዳይት አዲስ መጽሐፍ ነው ግዙና አንብቡት የሰይፉ በኤቢኤስ ግብዣ ነው ዶክተር እንግዳይ ስለሆን ከልብ እናመሰግናለን መልካም ምሽት ይያለዋል ማለት ሰይፉ በኤቢኤስ ከተከታዩ መልእክት በኋላ ይመለሳል ቢዩቲ ባይ ጆሲ ቨርጂኒያ ሜሪላንድ እና ዲሲ ያላችሁ ስለውበታችሁ የምትጨነቁ በውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው ቢዩቲ ባይ ጆሲን ከፈቱላችሁ ቢዩቲ ባይ ጆሲ የሜካፕና የጸጉር ሥራ በማንኛውም ጊዜና ቦታ ይሰጣል ያሳምራል ያስውባል የሚገርም ሂዩማን ሄር በተመጣጣኝ ዋጋ ያከፋፍላል ልጆቹ ሴቶን ወንድ እኛ ጋር መጥተው በስታይል ጸጉራቸውን ይሰራሉ ይቆረጣሉ ያምራሉ ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ ቢዩቲ ባይ ጆሲ ሙሽራም እንፈሽናለን ስለውበቱ በጸጉር ሥራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቁዎታል በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል ቢዩቲ ባይ ጆሲ ለትራንስፖርትና ለፓርኪንግ ፍጹም ምቹ የሆነ ቦታ ላይ እንገኛለን ቢዩቲ ባይ ጆሲ ተመስገን ሲነጋ ደስ ይለኛል የነገንም ተስፋ ይበታል የጠዋት ሰው ነኝ እኔ ነገ ለመገንባት በቀጥታ በኦንላይን የአይቲ ትምህርቴን እየተማርኩ ነው አይቲ በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው እኔ ጠዋቱን መርጫለሁ እናንተ ደግሞ የተለያየ ማጮች አላችሁ ዛሬ ምን እንደ ይመስገቡ ይማሩ ታርጌት ቴክኖሎጂ ኢንስቲትዩት በኤምሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ በአንድ ጊዜ 80 ሰዎችን አንደላቆም ያስተናግድ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ ምግብ ስታዙ በራሱ ትራንስፖርት በቤት ድረስ የሚያመጣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቆጭ እንጀራ 3 ኪስ በ10 ድራም ይሸጣል መኪና ማቆሚያ አታስቡ በነፃ ነው ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ ትደሰታላችሁ ኢትዮጵያ ኮሚኒቲ በዱባይና ሰሜን ኤምሬቶች ለስምንተኛ ጊዜ ኮሚኒቲ ለኔ እኔም ለኮሚኒቲ በሚል መርህ የኢትዮጵያን ቀን በዓል ማርች 20 2022 እሁድ ቀን በልዩ ሁኔታ ለማክበር ከፍተኛ ዝግጅቱን አጠናቋል በዚህ በዓል ከ16 በላይ የተለያዩ ቡድኖች የሚሳተፉበት የእግር ኳስ ጨዋታ ድምቅ ያለው የዋንጫ ጨዋታ ይካሄድበታል የተለያዩ ባህላዊ ዝግጅቶች ጭፈራው የፋሽን ሾ ትርኢት የህፃናት መዝናኛ ጊዜ እንዲሁም የተለያዩ የሀገር ገጽታን የሚያጎሉ ባዛሮች ተዘጋጅተዋል በዓሉን ታዋቂና አንጋፋ ድምፃውያን ያደምቁታል ካሉት መሃል መሃሪ ደገፋው የትም ብሄድ የትም ፍቅርሽን በጥላይ ከተለኛ ጎንደር ያልች ዝማ ያኮረኛል ገላለ Si ra, diga ti la que vio ti de chas ese su
ሌሎች ሰርፕራይዝ የሚያደርጉ ድምጻያንም ተዘጋጅቷል። ከሙሉ ባንድና ውዝዋዜ ጋር እናንተን ለማዝናናት ሁሉም ተዘጋጅቷል። ከሻርጃ አጅማን የምትመጡ የኢትዮጵያን ኮሚኒቲ ማህበር አባላት ነፃ የትራንስፖርት ግልጋሎት ተዘጋጅቶላችኋል። ጊዜውን አመቻችተው መገኘት ግድ ይላል፣ መቅረት አይቻልም። ምክንያቱም እርስዎ ኢትዮጵያዊ ነዎት። በዱባይና ሰሜን ኤምሬቶች የኢትዮጵያን ኮሚኒቲ ዱባይ አድራሻ ሸባብ አልሃሊ ስቴዲየም ከሴንቸሪ ሞል ጀርባ፣ ሰዓቱ ከቀኑ 12 ሰዓት እስከ ምሽት 8 ሰዓት በዱባይ አቆጣጠር። የኢትዮጵያ ኮሚኒቲ በዱባይና ሰሜን ኤሚሬቶች ሁላችሁንም ኑልን እያለ በአክብሮት ይጋብዛል። ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ ቢዝነስ ክላስ ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርሶን ምድር ላይ በምግብ ሊያንደላቅቁ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቆታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952255555። ይምጡ፣ በምግብ ይንደላቀቁ። ጎልደን ፕሌት ሬስቶራንት። ሲኒማ ምፕር ፍለፊት ቁጥር 2 4 ኪሎ ሚኒሊክ ትምህርት ቤት ፍለፊት ክሎስ ሲቲ የወንዶች አልባሳት።